የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ መልክ በተለያዩ አማራጮች ወደ ሕዝቡ ለመድረስ የሚያስችለውን በሸጎል የሚገኘውን ሕንፃ ግንባታ በአጭር ጊዜ ለማጠናቀቅ እየሰራ ነው። ግንባታውንም የኦሮሚያ ሕብረት ስራ ባንክ ፕሬዚዳንትና አመራሮች ጎብኝተውታል። በጉብኝታቸውም ግንባታው ሲጠናቀቅ ከሚሰጠው የሚዲያ አገልግሎትን ባሻገር ለአካባቢው የገጽታ ውበት የሚያላብስ እንደሆነም ገልጸዋል። አመራሮቹ ከጉብኝታቸውም በኋላ የችግኝ ተከላ መርሃ ግብርም አከናውነዋል። የኮርፖሬሽኑን አጠቃላይ የልማት እንቅስቃሴ የጎበኙት የኦሮሚያ ህብረት ስራ ባንክ ፕሬዚዳንት ደርቤ አስፋው የተሰራው ስራ በሚያምርና አእምሮን ሊያድስ በሚችል መልኩ ግንባታውን ጠቅሰው ለሌሎችም ማሳያ ሊሆን የሚችል ፕሮጀክት ስለመሆኑ ተናግረዋል። ህጻናቶች መጥቶ የሚጫወቱበት፣ ሰዎች መጥቶ የስፖርት ፊዚካል ኤክሰርሳይዝ የሚያደርጉበት እና የተለያዩ ፕሮግራሞችን የሚያስተናግዱበት አስፈላጊ ከሆነም ያው ዋናም ከሞከሩ አርቲፊሻል ሀይቅ ዙሪያውን እንጆይ የሚያደርጉበት እኔ የተለየ ፕሮጀክት ሆኖ ነው ያየሁትና አልጠበቅኩም። ስመጣ ጀስት አዲስ ስቱዲዮ ይገነባል እሱን ብናይ በሚል ነው የመጣሁትና እስሬል የሚራክል እዚህ ሀገር ውስጥ ያለንን ተፈጥሮ ቦታውን አውቀን መርጠን ለህዝቡ ለሀገር በሚያገለግል መልኩ መገንባት መቻል እነዚህ ፕሮጀክቶች ሪሊ ማሳያ ናቸው። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ታዲያ የኦሮሚያ ህብረት ስራ ባንክ በ2014 ዓ ም በርካታ ስራዎች መስራቱን የገለጹት አቶ ደርቤ አስፋው በ2015 የስትራቴጂክ ለውጥ በማድረግም ተወዳዳሪ ለመሆን ባንኩ ይሰራል ብለዋል። ይሄኛው አመት ከተለመደው የባንኪንግ ስራ በተጨማሪ የስትራቴጂ ለውጥና የእይታ ለውጥ በቀጣይ ተወዳዳሪ ለመሆን ምን አይነት ስትራቴጂክ ኢኒሽቲቭ ብንወስድ ነው የተሻለ የሚሆነው፣ አቅምንም ለመገንባት የትኛውን ሞዳሊቲ ብንከተል፣ የትኛውን አካሄድ ብንከተል ነው አቅም ገንብተን ከውጭ ከሚመጡት ጋር ጥሩ ስትራቴጂክ ፓርትነር መሆን የሚቻለው፣ አት ዘ ሴም ታይም ደግሞ ተወዳዳሪ መሆን የሚቻለው የሚለው የዚህ አመት ትልቁ ስራችን ይሆናል ማለት ነው።